ስለ ቢል ዊዘርስ እናንሳ። አሜሪካዊ ድምጻዊ ነው። የሚገርም ህይወት ያለው ሰው ነበር። የሚታወቅባቸው ዘፈኖች አሉ። ሊን ኦን ሚ፣ ማይክል ቦልተን ተጫውቶት የበለጠ እናውቀዋለን። ግን ብዙ ዘፋኞች ናቸው የተጫወቱት። ኤኖ ሰንሻይን፣ ይሄም ብዙ አርቲስቶች የተጫወቱት ዘፈን ነው። ከችግረኛ ቤተሰቦች የተገኘ አሜሪካዊ ነው። ስለዚህ እየተጣጣረ ራሱን ማሸነፍ ይጠበቅበት ነበር። ገና በታዳጊነት እድሜው ወደ ውትድርና ገብቶም ሰልጥኖ ወጥቷል። ከዛ በኋላ ደግሞ ብዙ ስራዎችን ሰርቷል። ወተት አመላላሽ ሆኖ ሰርቷል። በፋብሪካዎች ውስጥ ብዙ የጉልበት ስራ ነበረ የሚሰራው። እስከ 20ዎቹ እድሜው መጨረሻ ድረስ ምንም የሙዚቃ ፍላጎትም አስቦትም ምንም አያውቅም። ከነጭራሽ የአንድ ምሽት አጋጣሚ ነው ነገሮችን የቀያየረው። ኦክላንድ ውስጥ በአንድ ፋብሪካ የሚሰራበት ጊዜ ነበረ እና ማታ ባር ገባ። ለማያውም ያን ያህል ሰውም ትኩረት የሚሰጠውም አልነበረም፣ ሴቶችም አይቀርቡትም። እሱም ፈሪ ነገር ነበር እና እዛ ባልኮኒ ላይ ቁጭ ብሎ የዛን ቀን ሉ ሮልስ የሚባል የታወቀ ድምፃዊ ሾ ያቀርብ ነበር። አሚ የናይት ክለብ ዘፋኝ ነው። እዛ የዛን ቀን ግን አልመጣም፣ አረፈደ እና የቤቱ ባለቤት እየተነጫነጨ ነበር። ምን ሲል ይሰማዋል? በሳምንት 2000 የከፈልኩት ጭራሽ ሰዓት እንኳን በአግባቡ ጠብቆ አይመጣም እያለ በጣም ሲናደድ ሰማው እና በጣም ገረመው። በሳምንት 2000 ያገኛል አለ እና እሱ የሚያገኘው $3 ነው በሰዓት የሚሰራው። ይሄ ስራ ሳይሆን አይቀርም የሚያበላው፣ ዝም ብዬ ነው እየለፉ ያለሁት ነገር አለ። በዛ ላይ ደግሞ ልክ ሉ ሲመጣ እዛ የነበሩት ሰዎች ሁሉ በቃ በአድናቆት ተቀበሉ፣ ሴቶቹ በቃ ከበቡት። ስለዚህ ጥሩ ህይወት ያለው እዚህ ውስጥ ነው ማለት ነው ብሎ ወዲያው በማግስቱ የሄደው ወደ የአሮጌ የሙዚቃ መሳሪያዎች የሚሸጡበት ቦታ ሄዶ ጊታር ነው የገዛው። ከዛ በኋላም ደግሞ ፒያኖም ገዛ እንደዚሁ ያገለገለ እና ከፋብሪካ ሰዓት ከሚሰራበት እየቆጠበ በረፍት ጊዜው ራሱን እያለማመደ ከዛ ደግሞ ግጥሞች እየጻፈ ነው ወደ ሙዚቃው የገባው ማለት ነው። ከዛ በኋላ የሚሰራቸው ሙዚቃዎችን እየቀረጻቸው ሰዎች ማሳየት ጀመረና ወደዱት። ከዛ አሳታሚዎቹ እናሳትምልሃለን አሉት። በ1971 የመጀመሪያ አልበሙ ታተመ ማለት ነው። ይሄ በጣም ትልቅ ስኬት ነበረ ለሱ። ኤኖ ሰንሻይን ተዘፈነ፣ ከዛ ደግሞ ሊኖን ሚም ቀጠለ። ግን የሙዚቃ ፍቅር ውስጡም ስለሌለ ሊሆን ይችላል እንደታሰበው አልሆነም። የሙዚቃ ህይወቱ ይጋጫል ከአሳታሚዎች ጋር፣ ከአንዱ አሳታሚ ወደ ሌላ እየሄደ በአጠቃላይ ግን 8 አልበሞች ሰርቷል። 3 የግራሚ ሽልማቶችንም አግኝቷል። በኋላ ግን በ1980ዎቹ መጀመሪያ ላይ በቃ ሙዚቃውም ይቅርብኝ፣ ኮንሰርት ምንም ይቅርብኝ ብሎ ሙሉ በሙሉ ጥሎ ወጣ። እስኪሞት ድረስ ከሙዚቃው እንደራቀ ነው የቀረው። ኢትዮጵካሊ